زلمان EBC ك ميتا بيرا غار بغارا بمون يزغاجوت ليو يمسكل بروغرام اهونم كزي كا اشام افريكا يكتلال مدرك مبرات دمت ديكور የማስዋብ ስራውን ሁሉ የሰሩልን ክላስ ፕላስ ኢቨንት ኦርጋናይዘርስ ናቸው እና መሰግናለን ጅግምና ከብረው የምንወደው ኮሜዲያን ደረጀ በተለያዩ ቦታዎች ላይ የዞረ ፕራንክ ያረግ ነበር መቼም ደረጀ መጥቶ ማናችንም አንጠግቦ ማረል ኮሜዲያን ደረጀ እስኪ በጭብጨባ ወደዚህ ጋብዙልን እንኳን ደህና መጣ እንኳን ከክፍለ ሀገር ተበጣችሁ ستورد كبده مردو قلال نو موطاتو نو انت ادي من شجرا لزي عرف بلان يتجاوتن قويا اودا مت نو بيتسب الله بيتسب سينور دمو اردم الله ارد لا انديت نه ماردو لا اني ماردو لا سنف نين كن ارد ودال مغب لا دري فرانك لمارك يتلاجو بوتوش لا اديس ابا لا بتلي تنقساكسوالنا فرانك لمارك ستهد ياغاطمو غطمنيوج من يمسلالو اسكي بتام يكبدال ياو سوت يليالو منم ينن يمسله ملك ملوت بتام يكبدال كن يتوسنا نغير ساكتولنال نماكدان هاجر فقرو تشروتاون الماس هايلين يرنقاچو شوماتين اغنچالو يمان በጣም ተሳካለ ማሚ ደቱ አላችሁ ደና አላችሁ አሎ ደና አላችሁ ማኪያቱ እስቲ ነጣ ያለ ማኪያቱ ካለምጣለኝ እኔ ምን ማለሳ አይ ይሁን እንዴ አስራን ይመጣውት ብለሽኝ አትሊስት ሪፈር ልከዛ አይ እንደምዳለሽ እንዴ ለኔ ጾም ነው ጾም ነው እኔ ጾም ነኝ አልጠጣም ጾም ነው በቃ ንቡና አላርገው ቡና ይሁን እኔ ምንም አልጠጣም እሺ ቡና አላርገው ቡና ቆ ቡና አላርገው ቡናም አልጠጣ የማሽን እሰው ይብድ ነው ከዝከዛ ነው ራስ ወረ ተሰርቶ ቆየ ነው አፉን መስላላ እሺ እሺ ማህ ብሎ ይነበረ በምን አፈ አራምቶ 26 ብር እሺ ለሌላ ሰው ቢሄድ ነው ይሄ ለኔ ይዘው ይሄዱ እንደም ተዛስ ይችላል እሺ ስኳር አንጠልል እንደዚህ እስቲ ስኳር ታመጣለህ አለ ቅልው አለ ይሄን አልጠጣም ብለ ይስጥ ወረድ ነው ያልከ አይ በዛሬ ቀን ወረድ ወረድ ነው አይ ራስ ሰው ይወሽታኛል ወይ ሰው አለ ሌላ አለቃለ በእሽ በያይነቱ በያይነቱ ናራባክ ሰው ጥራል እንዴ እንዴ ያንደቁት ወሽታኛል ወረድ ወረድ ነው ያልከኝ መጣል ደሞ በቡና በቡና ይለወጥ ምን ይሰራል ተላ 10 ደቂቃ መቀመጥ ከከፈልን ለወንበሩን ልቀበል እሺ አለቃ አንጥራ እሺ ወረድ ወረድ ያላችሁ አረ ባክንም ሰው የበረው ምድር ምን ጎረዱ አውቀው ነው ነው ምንድነው በሽተኛ የሚልቀበል ሱፐርቫይዘር የለም መስቀል ማስቲ አንተ ሰው ይመስ እንዴ ያለብድ ምን ያረግ ነው የሚያስተናግደ ይቅርታ ሰው የስላስቸገረ ነው ያማውል እንደኛ ነው እንዴት ጤነኛ ሆኖ ጎረድ ጎረድ አላችሁ ነው አምቦሃዝ አላዘዝንም እኛ ወደና ሰው ላክልን ቡናሱ የተጨምቆ የቆየ ቡና መጣለን አምቀው ስንለው ጎረድ ጎረድ አላችሁ ነው አለ በሮብ እንዴት ነው የሚጎረደው ሌላ ላክልን ሊያምን ሆነ እኔ በተለይ አምኝ የሚያሾፍየው መጥቆይ አዳምጠውናልና አለቃዬ ወጥቷል ወሄዷል ወራን ወራዱ ይቀርና እንደሆነ በጃይነት ይሁን ክትፎ ክትፎ እሺ ክትፎ ክትፎ ይላችሁ
መስከረም አንድ ቀን ሁላችን ቤት በር ይንኳኳል። የሁላችን ቤት በር ሳሚ ተንኳኩቶ አቀም ይንኳኳል። ህፃናት ልጆች አበባ ይዘው ይመጣሉና ሁሌ መስከረም አንድ በጣም ነው ደስ የሚለኝና በር ተንኳኳ። ሲከፈት የሆነ ቤት ነው። እንኳን ደረሳችሁ እንኳን ደረሳችሁ አበባ ይዘው ኦሮሮሮሮ ዛሬ ደሞ ራስ ጥሩ አርገን ይሳልከው ማን ማን እንደሳል ኦሮሮሮ ይሄ ቀዩ ደሞ ማን ነው ማን ነው የሚሉት ማን ነው ዴቪድ ቤካም ነው ዴቪድ ቤካም ዋ ነው እጭስ ቀዩዋ ሚስቱ ናት ቪክቶሪያ ሚስቱ አአ በጣም ጥሩ ይሄስ ቀዩ እዚህ ጋ ሩኒ ነው ሩኒ ሩኒ ይሄስ ጥቁሩ ሳጥናኤል ነው አይደለም ሰለሞን ቦካሌ ነው በጣም የሚገርመው ነገር ብዙ ሰው እቅድ የሚይዘው አዲስ አመት ሲመጣ ትዳር ላይ ነው። ያው እኔንም ይመለከታል። አሁን ለምሳሌ በጣም ተጋብተው ወደ ቤቷ ቬሎዋን አርጋ ገብታ በሶስተኛው ቀን በቃ በቃኝ በቃ አንተ ለካንተ ፍቅር ቬሎ ሲወልቅ አብሮ ወልቋል በቃኝ ምን ሆንሽ በቃኝ እሺ ይሁሉ ከከል እሺ ኔላውስ ኔላውሽ እሺ በቃኝ እሺ ነው ደብይት ይላል በቃኝ እሺ ነው ደብይት ምን ሆነሻል በቃኝ በቃኝ እናት ጋር ሄዳለሁ በቃኝ በቃኝ አልፈልግ ቬሎ ሲወልቅ አብሮ ወልቅ አይደል ፍቅር እሺ በቃኝ እንዴ እሺ በቃ አረጋበ ሻንጣይ ልቀቀው ልቀቅ ሻንጣይ በቃኝ በቃ ልሄድ እናቴ ጋ እሺ እንጂ ምንድን ነው 3 ብር ምን መሆኛ መሄጃሽ መመለሻይስ የተከታተላችሁ የምትገኙት ዘሌማን እና ኢቢሲ ከሜታ ቢራ ጋር በመተባበር የሚያዘጋጁላችሁ ልዩ የመስቀል ባል ፕሮግራም ነው። ይህ ፕሮግራም ስፖንሰር ያደረገው ሜታ ቢራ በንጹህ ምንጭዋ የሚጠመቅ ኢትዮጵያዊ ቢራ ሜታ ክላሲክ ጣም የዚህ ፕሮግራም ስፖንሰራችን ነው። ሁሉንም
እዚህ አብረውን ያሉ ድርጅቶች እናመሰግናለን እንግዶቻችንንም እንዲሁ በጣም እናመሰግናለን በየቤታችሁናችሁ ለመከታተሉንም ሁሉ ምስጋናችን የላቀ ነው አሁንም በድጋሚ መልካም አውዳመት መልካም አዲስ አመት እንላለን Hey, what are you doing?
درس جزين قدمو على تشلم بفتصم عيهونم يميلو ساينورز وديع ودي بلو حلمون بقونو عيتو يدموز وطيتون بجواز قبتو Honey.
Shadimoto, ikatibe, kakio